እኩለ ሌሊት አልፏል። ደራሲው ስራክ ዝም ብሎ አፍጧል። እንደ ጅረት የሚፈስ ሐሳብ፣ አሳታዊ ቃላት፣ ነበልባለ ያረፍተ ነገሮች፣ ምንም። ከፊቱ ያለው ባዶ ነጭ ወረቀት አፉን ከፍቶ የሚያዛጋበት፣ የወረቀቱ መስመሮች ከአይኖቹ ስር እየደነሱ የሚስቁበት መሰለው። ተሰጦ የሚባለው ነገር ለካ ስቃይ ኖሯል አለ። ግንባሩን፣ ማጅራቱን፣ ማጅር ግንዱን አሸ። የተፈጠረ ተአምር አልነበረም። ኪነታዊ እውነት ከነሙሉ ውበቷ አልተከሰተችለትም። ቃላት እንደ ፈርጥ እየተንቦገቦጉ ወረቀት ላይ አልደነሱም። የገደል ማሚቶ ብቻ ሆነበት። እጭ ድሮንስ የፈጣሪ ሚና ማን ተጫወታ ላይ? ወይስ ሰው የፈጣሪ ሚና ለመጫወት ሲሞክር የሚቀኑ መላእክት የፈጠራቸው ቦይን ነጠቁኝ? እንኳን ደስ አላቸው። ክንፎቻቸውን ከአጥናፍ እስከ አጥናፍ ዘርግተው እምቢልታቸውን እየነፉ ከአድማስ አድማስ በመርገጥ ይደንሱ። ከፈለጉም ከጠፈር ጠፈር የተሯሯጡ ከሳጥናኤል ሰራዊት ጋር ጦርነት ገጥመው በደም ዝናብ ዓለምን ያጥለቅልቋል። ከሴፎቻቸው መፋጨት የሚወጣው ብልጭታ ፀሐይን የኩራዝ ብርሃን ያስመስላል። የሳጥናኤል አንገት የሳተው የሚካኤል ሰይፍ ጨረቃን እንደ ቡሄ ዳቦ ለሁለት ገምሶ ይጣላት። የፈረሶች ኮቴ ከዋክብትን ረግጦ እንደ ጤዛ ያርግፋቸው። ክንፎቻቸው የተጋጩ ተሰምቶ የማይታወቅ ነጎድጓድ ይውረድ፣ ምጽአት ይምጣ። ደረቅ ንፋስ በኃይል ይነፍሳል፣ ያቃስታል፣ ያፏጫል። የመንደሩ ቆርቆሮ አጥሮች፣ የተሰበሩ መዝጊያዎች፣ በሮችና የተነቀሉ የቤት ቆርቆሮች እያተራመሰ እንግዳ የሆነ የምጽአት ቀን ቋንቋ ያናግራቸዋል። ያ ልማደኛ የጎረቤት ውሻ ያለማቋረጥ ያላዝናል፣ ሁሌም ያላዝናል። አይጮህም፣ እንደ ውሻ አይጮህም። ጅብ አጠገቡ ሲጮህ እሱ ያላዝናል። ከጎረቤት አንዲት ኪዮስክ ውስጥ የሚኖሩ አሮጌት ያረጀ አጥንታቸው እስኪንቋቋ ድረስ ይስላሉ፣ ዘወትር ይስላሉ፣ ደረቅ ሳል ይስላሉ፣ ትንፋሻቸው ቁርጥ እስኪል ድረስ። ሰፈሩ ከአሮጊቷ ጋር አብሮ ይስላል፣ ይጨነቃል፣ ከውሻው ጋር አብሮ ያላዝናል። ከነፋሱ ጋር ያፏጫል፣ ከሰማዩ ጋር ያጉረመርማል፣ ከደራሲው ጋር ያነጥሳል፣ ከደራሲው ባለቤት ጋር ያንኮራፋል፣ ከደራሲው ልጅ ጋር ይቃዣል። ሚስቱ ጽጌ ኃይለ ማርያም ከእንቅልፏ ነቅታ መታ ብቅ አለችበት። አያት፣ አየችው፣ ተያዩ። ምንም አላለችው፣ እሱ ምንም አላላትም። ዝንፍልፍል እያለ ከሚወርደው ጥቁር ነጭ ጥቁር ሉጫ ጸጉሯ ላይ ሻሽ አይረጋም። ጠይም አሳ መሳይ ብትሆንም ጠቆር ብላ ታየችው። ቦግ ቦግ የሚሉ አይኖቿ ይበልጥ ቦግ ብሎ አፈጠጡበት። እንደ ባህላዊ የቤተ ክርስቲያን ስዕሎች አይን ብቻ ሆና ታየችው። በመገረም ራሷን ነቅንቃ ዝም ብላ ወደ ምኝቷ ተመልሳ ሄደች። ሰላም የሰፈነበት እንቅልፍ የሚተኙ የታደሉ ናቸው። መልካም እንቅልፍ ያደርግልሻል በልቡ። ተመልሶ ከወረቀቱ ጋር መፋጠጥ ገባ። ነጭ ወረቀት ነጭ ነበር። መስመሮቹ ሰይጣና ይሳቅ የሳቁበት መሰለው። ሐሳቡን መሰብሰብ ስላቃተው ተናደደ። ወረቀቱን በንዴት ቡጭቅጭቅ አድርጎ ጣለው። ብቸኛው ጅብ ይጮኋል። የመንደር ዶሮዎች በየቆጣቸው ይንጫጫሉ። ውሻዋ ላዝናል። ሌሎች የመንደር ውሾች እየተቀባበሉ ይጮኋሉ። አሮጊቷ ደረቅ ሳላቸውን ይስላሉ። ደረቅ መብረቅ ሰማዩን ይሰነጥቃል። የኮረንቲ መብራት ብልጭ ድርግም ይላል። የሰፈሩ ሰካራም አቶ ብርሌ ደጉ ሰው በላው ጎንደሬ እያለ ይጮኋል። ሽገዳይ የጎንደሬ አይቷ ልጅ አጼ ፋሲል ግንብ ላይ ቆሜ ምንትዋብ ሰገነት ላይ ወጥቼ ቁልቁል ብሸና ማን ይጠይቀኛል? ሰው በላው ጎንደሬ መቅደላ ላይ ቆሜ ሺ ብጠጣ የአባይ ልጅ ውሃ ጠማው መተማ ወርዶ ቅንጥስ ብጥስ ዘራፍ ይቆይ ቆይና ደግሞ በአብዮቱ አምላክ በደርጉ ይላል። ጎረቤቱን ሁሉ ሐጂ ሙስጠፋ ቤት ወዳጁ ደርቷል። የአባት ከራማ ይታረቅ። አሜን አሜን አሜን። የእናት ከራማ ይታረቅ። ሼግ የጉ አስታውስ። አሜን አሜን አሜን። ምቀኛውን ሸረኛውን የያዝልህ። አሜን አሜን አሜን። የቢስ ንግድ ለአንተ ይሁን። አሜን አሜን አሜን። በፒያሳ ሱቅ ክፈትበት። አሜን አሜን አሜን። በቸርችል ጎዳና መኪና እንዳበት። አሜን አሜን አሜን። በአራት ኪሎ ፎቅ ስራበት። አሜን አሜን አሜን። ጀባ ጀባ ጀባ። ደራሲው አቦል ቡና ሸተተው።
እጣኑ ቡልቅ ቡልቅ ሲል ታየው። የቄጠማው ጉዝጓዝ ይጫቱ ክምር ባይኑ መጣ። አቦል ጀባ፣ በረካ ጀባ፣ ከራማ ሀጂ ሙስጠፋ ቤት ካርቆታል። ርቃቱ አብቅቶ እርግማኑ ይወርድ ጀመር። ሲራክ ይበልጥ ጆሮ ቆመ። ሸረኛውን ያዝልን አሜን፣ ምቀኛውን አጥፋልን አሜን፣ በላውን ተበሪ አድርግልን አሜን። ይህች እርግማን ለኔ ሳትሆን አትቀርም አለ ሲራክ። ኪነት ጀባ፣ ድርሰት ጀባ፣ የድርሰት ከራማው አቅርብልን፣ ችቦን አንድድልን፣ አሳየኑ በታብቦ ብሎ ወደ ድርሰቱ ተመለሰ። ባዶ ነጭ ወረቀት ላይ ምን ቢያፈጥ ባዶ ነጭ ወረቀት እሱ ላይ መልሶ ከማፍጠጥ ሌላ የሆነ ነገር የለም። ከፍልሚያው መድረክ ራቅ ለማለት አስቦ ተነሳ። የተፋፋመ ጦርነት ሜዳ አንዳንዴ ገለል ማለት ተአምር ሳያሰራ ይቀራል አለ። እንደ እርጎም አጎንብሶ ከጠረጴዛው እየራቀ ሄደ። የጠፋ ዕቃ እንደሚፈልግ ሰው ሁልጊዜ መሬት መሬት እያየ ነው የሚሄደው። ቀና ሲል በድንገት የራሱን መልክ ግድግዳው ላይ ካለው መስታወት ውስጥ አየ። ጥላውን ነው እንጂ የራሱን መልክ የሚመለከት አልመሰለውም። የነበረ ሰው ጥላ። ጠጋ አለ ወደ መስታወቱ። ትንንሽ አይኖቹ ቀልተዋል። የንስር አይን የሚመስሉ ትናንሽ አይኖች ናቸው ያሉት። አጭር ፈጣጣ ግንባሩ በትርጉም ቢስ መስመሮች ታርሰዋል። ግንባሩ ሰው ላይ ያፈጣል። የተፈጥሮ ጫካ የመሰለ ጸጉሩ ተንጨፈሮ መላ የጠፋው ቃልቻ አስመስሎታል። አይኖቹ ስር ያሉ ቀዳዳዎች ተጨማደዋል። የጉንጮቹ አጥንቶች እንደ አለት ቆመዋል። ቀፊቱ በማደያ ተሽጎርጉሯል። አፍንጫው ብቻ ነው ተገትሮ የቀረው። የህይወትን መዓዛ ለማሽተት የሚጠራራ ይመስል ቀጥ ብሎ ወርዶ ከስሩ ሰፋ ያለው አፍንጫው እንደ ነፍጠኛ ጎራዴ ሰውን ያሽሟጥጣል። ቀጫጭን የብር ዘንግ የመሰለ ሽበት ከጥቁር ጠጉሩ መሃል ብቅ ብቅ ማለት ጀምሯል። የወጣትነት ዘመኑ ወደ ኋላ እየቀረ ሲሄድ ታየው። የጊዜ ቀስት የሚያመለክተው ወደ አንድ አቅጣጫ ብቻ ነው። ሰዎች ከቶም ወጣት እየሆኑ አይሄዱም ማለት። ድንገት ወጣትነት እንደ ጠዋት ጀንበር የሚሞቅ ፈገግታ አሳየው። እንደ ከዋክብት በሚያብለጨልጩ አይኖቹ የጠቀሰውና እንደ ጸዳል የሚያበራ ከብሩህ ተስፋ ሌላ ምንም የማይነበብበት ትኩስ ደም የሚተራመስበት ሳቂታ ውበት ፊት እያሳየው ግለት ባለው ጠንካራ እጁ ጨብጦ በመሰናበት ትከሻውን አሳብጦ ደረቱን ነፍቶ ወገቡን እየሰበቀ እንጥር እንጥር እያለ እንደ ቦና ጥጃ እየቧረቀ ሜዳው እስኪጠበው ድረስ እየፈነደቀ እየራቀ እየጨለለ እንደ ጥላ እየኮበለለ ሲለየውና እርጅና መላጣውን ጥጥ የመሰለ ሽበቱን ባዶ ድዱን ብርሃናቸው ደብዞ ጭልጭል የሚሉ የተጨናበሱ ሞጭሟጫ አይኖቹን እድሜ ብዙ ትዝብት የጻፈበት በደንብ እንዳለፋ ቆዳ የተጨማደደ ኩምትር ጭምድድ ያለ ፊቱን እያሳየው ወገቡ ጎብጦ ሰውነቱ ዝሎ ተመርኩሶ በዱላ ሰውነቱንና ሀሳቡን በማስተባበር አቅቶት እየተንቀጠቀጠ ከንፈሩን መክደን ተስኖት እየተዝረከረከ አገጩን አንጠልጥሎ የሚረግጠው መሬት አላምን ብሎ መሬት እየከዳውና እርምጃውን እየቆጠረ መጥቶ አጥንታ ምቹን ሲዘረጋለትና በቀዝቃዛ እጁ ሊጨብጠው ወግድልኝ እምብዮ እርጅና ባዶ ድዱን እያሳየው የሚንቀጠቀጥ አጥንታ ምቹን ዘርግቶለት ይቆማል። ወጣትነት ከወንዝ ማዶ እየቧረቀ ይስቃል። ሳቁ ያስተጋባል። እምብዮ እጄን አልሰጥም በቃ። የራሱ ድምፅ አስገረመውና ከቁም እንቅልፉ ነቃ። ደራሲው በመጀመሪያ ያደረበት ስሜት አስተነገጠው። ተንቀጠቀጠ። ወደ እርጅና እድሜ የመግባት ስቃይ አዘል ስሜት መጥቶ አደረበት። እንባ አላፈሰሰም፣ ይልቅስ በሳቅ ፈነዳ። የኮረኮሩትን ያህል ተንከክቶ ሳቀ። ሳቅ እንባ እስኪወርደው ድረስ። ሳቅና እንባ፣ ደስታና ስቃይ፣ ኬንያዊ ጭንቀት። ለምንድን ነው ይህን ሁሉ ስቃይ በገዛ እጄ ራሴ ላይ የማደርሰው? ለምን? ሕያውነት የሩቅ ገደል ማሚቶ ናት። እንባው እያሳቀው ሳቀ። የመንደር ውሻ ሲያላዝን ሰማውና ሟርተኛ ያሟረትብኛል ልበል? ማን ይፈራል ሞት? አጋፋሪ እንደሻው መሰልኩት አለ። በሳቁና በእንባው ውስጥ አጋፋሪ እንደሻው መጽሐፉ ውስጥ ያሉ ገጸ ባህሪ ብቅ ብሎ ታዩት። በ66 ዓመታቸው እኔ አባው ፍታው ልጅ
ምን ሲደረግ የሌባ ጨለማን ተገና አድርጎ የሚመጣ ፈሪ ውላጅ ሞት አያሸንፈኝም እያሉ ሞትን ለመሸሽ በምድረ ዓለም ይንከራተታሉ። እና ደራሲው ማብራቹ ይንከራተታል። ጉብዝናቸው፣ ጥንካሬያቸው፣ ድፍረታቸው ያስደነቀው ያልሞት ባይ ተጋዳይነት ትግላቸው ያሳዝነው። የሚሸሹት ሞት በጉያቸው ተሸቁጦ ባየቁጥር ያሳቀው። ሞትን ለመሸሽ ስንት ወንዝ አቋርጠው ተጉዞ አንድ መንደር በደረሱ ቁጥር መጀመሪያ ያገኙትን ሰው የሞተ ሰው አለ ብሎ ይጠይቃሉ። ከሰላምታ በፊት በሽታ ገብቷል አልሰማሁ የታመመስ አንድ አሮጌ ብቻ ታመዋል ሲሉ ሰምቻለሁ። የታባቱ ይሄ መናጢ ሌባ ከዚህም ለስርቆት መጥቷል በለኛ ማንቆሞ ሊጠብቀው ሞኙን ይፈልግ ብሎ በቁሏቸውን በመኮርኮር ባይል ያሰገሩ በመጡ በፍጥነት ቶሎ ውልቅ ስንቃቸውን የጫኑ መጋጃ ከኋላቸው ጎፍ ጎፍ እያለ መንደሩን ጥለው ጭልጥ ሞትን ወደኋላ ትተው እሱ እየቀደማቸው መኖር ለምን እንደሚያጓጓቸው አጋፋሪ አይናገሩ። ደራሲው ምክንያታቸውን ለይቶ ለማወቅ አልቻለ። አብሯቸውም ከአድማስ አድማስ በሀሳብ መንከራተት ብቻ። ጓደኞቻቸው የሉ፣ ሁሉም ሞተዋል። አጋፋሪ እንደሆኑ ቀብር ደርሰው አያውቁ። ሞት፣ መቃብር፣ የፈረሰ ሰውነት፣ ትል፣ የሲኦል ትል፣ ያገጠጠ አጥንት፣ መቃብር፣ የተጋበ ድንጋይ፣ አፈር ካለበት ምን ሲያደርጉ ይደርሳሉ? ጥላቢስ፣ የሞት ጠረን ሽታ አይፈልጉም። ከሩቅ ነው ፊታቸውን አዙሮ የሚሸሹት። የተወለዱበት ያደጉበት መንደር ተለውጧል። ሰማይ ጠቀስ ፎቆች፣ ደሳሳ ጎጆዎችን፣ የተንጣለሉ አስፋልት መንገዶች፣ አቧራማ የእግር መንገዶችና ያሸበረቁ ቡና ቤቶች፣ ጠጅና ጠላ ቤቶች ተክተዋል። ተራራ የነበረው ሜዳ፣ ሜዳ የነበረው ሸለቆ፣ ጫካ የነበረው እርሻ፣ እርሻ የነበረው ጫካ፣ መንደር የነበረው ቅልጥ ያለ ከተማ፣ የደራ ከተማ የነበረው ጭር ያለ መንደር ሆኗል። ወንዞችም አቅጣጫቸውን ከጊዜ ብዛት ሳይለውጡ አልቀሩም። ዘላለማዊ ለውጥ፣ መወለድ፣ ማደግ፣ ማርጀት፣ መክሰም፣ መሞት፣ ከመሆን ወደ አለመሆን የህይወት ህግ፣ አጋፋሪ ግን አሻፈረኝ ብለዋል። አሃ አሁን ገና ገባኝ ሚስጥሩ። ይኖሯል ለካ አጋፋሪ ለመኖር መብት አለኝ። እኔ ሞቼ ይህችን ፀሐይ ማን ይሙቅልኝ? ይህን ንጹህ አየር ማን ይተንፍስልኝ? የተፈጥሮን ውበት፣ የጠዋት ጮራን፣ የምሽት ጀንበርን፣ የከዋክብት ጥቅሻን፣ የጨረቃን ድምቀቷን፣ የህፃናት ፈገግታ፣ የጎረምሳን ንቀት፣ ድንፋታና ኩራት፣ የሽማግሌን እርጋታ፣ ብስለትና እውቀት፣ አዎ የባህር ሞገድ፣ መነሳት፣ መውደቅ፣ የደመናዎች መሽጎርጎር፣ መፈራረቅ፣ የበጋ ምንጭ ኮለል ብሎ ሲወርድ፣ የጸደይ አበባ ሲፈነዳ፣ የበልግ እርሻ ህይወት ሲያረግዝ፣ የክረምት ወንዝ ሲሞላ፣ ንቦች ሲያምሙ፣ ቢራቢሮች ውርውር ሲሉ፣ አዋፍ ሲዘምሩ፣ የያሬድ ቅዳሴ መዝሙር፣ የአለቃ ገብረሐና ቀልድ፣ የኮረዳዎች ዳሊና አጎጠጎጤ፣ የሰውን ልጅ የስልጣን ሂደት፣ ተስፋውና ሐዘኑን፣ እኔ ሞቼ ማን ያድንቁልኝ ነው የሚሉት። ንጹህ የማር ጠጅ በብርሌ፣ የዶሮ አይን የመሰለ የገብስ ጠላ በሽክና፣ እኔ ሞቼ ማን ይጠጣልኝ? በቅመም ርር ድብን ያለ ዶሮ ወጥ፣ በነጭ ጤፍ እንጀራ፣ ብርዶ፣ ምላስ፣ ሰንበር፣ በዋዜ፣ እኔ ሞቼ ማን ሊበላልኝ ነው የሚሉት። ይህችን ውብ አገር፣ ይህችን ኢትዮጵያ፣ ይህችን ድንግል መሬት፣ አዎ ከቀይ ባህር ከመሬት መቀነት፣ በትምክህት ወደ ሰማይ መጥቃ፣ ተራሮች በግርማ ሞገሳዊ ኩራት ከደመናዎች ጋር የሚታከኩበት፣ እግዜሩ በተራሮቹ መንጠራራትና ኩራት ተናዶ በታላቅ ቁጣ በኃይል በኃያል ክርኑ ቁልቁል የደቆሳትና እንደ ግመል ጀርባ ወጣ ገባ ሆና አይቀረች። ሕይወት ፈዋሽ ሆነ ቀዝቃዛ አየሯ እየነፈሰ ጤፉን፣ ማሽላውን፣ ገብሱን ለሽ ቀና እጥፍ ዘርጋ እያደረገ የተፈጥሮ ዳንኪራ የሚያስረግጥበት ሚስጥራዊ ድንግል ሸንተረሮቿና ሸለቆቿ ጉያዋ ውስጥ እያሶመሶሙ እየተጎማሸሩ የሚንሸራሸሩትን ብራማ ምንጮችና ወንዞች ስልታዊ ሙዚቃ እየተከተሉ በደስታ የሚፈነድቁ ድራራዊት፣ እልታ የሚያቀልጡ አዋፍ፣ ሱራፌል፣ ኪሩቤል፣ ዋሽንት እየተጫወቱ የሚሯሯጡባቸው ሜዳዎች፣ መላእክት ፀሐይ የሚሞቁባቸው ተራሮች፣
ይህችን ውብ ድንግል ታይታ የማትጠገብ መሬት ለማን ትቼ የት ልሄድ ነው የሚሉት? ህይወት ጣፍጣለች። ሳልጠግባት ማን ነው ጠግባሃል? በቃ ሊለኝ መብት ያለው መኖር አለብኝ። እና እያንዳንዷ ሴኮንድና ደቂቃ ህይወቴ ናት። የሙጥኝ ላለው እንብዮ በቃ አልሞትም ነው የሚሉት? አይደለም እንዲህ አጋፋሪ አለቃ ሻጋታ ጥርሳቸውን እያሳዩ ምን ያስቆታል አንተ ህይወት? አጋፋሪ ይቀልዳሉ መሰለኝ። አይ መኖርም አለመኖርም አንዱ በሌላ ውስጥ ያለ ነገር ነው። ህይወት በሁለት ዘላለማዊ ጨለማዎች መካከል ያለች ቅጽበታዊ ብልጭታ ናት። ህይወትና ሞት የአንድ ሳንቲም ሁለት ገጽታዎች ናቸው። ቁም ነገሩ ግን ይህ አይደለም። ዋናው ነገር ለውጥ የተፈጥሮ ህግ መሆኑን ከማወቁ ላይ ነው። የማይለወጥ ነገር የለም። መወለድ፣ ማደግ፣ መኖር፣ መግሰም፣ መሞት ያለ የነበረ ወደፊትም የሚኖር ሂደት ነው። መሆኑ አለመሆን፣ መሆን አለመሆን አይነጣጠሉ። ይህን የተፈጥሮ ህግ ለመለወጥ ምንም ኃይል የለንም። የህይወት ወይም የመኖር ፍጻሜ ሞት ከሆነ የማሰብ ችሎታ፣ ተስፋ የማድረግ የመፍጠርና የማፍቀር ተሰጦ ላላቸው ሰዎች የሰው ልጆች ሁኔታ ጭካኔ የተሞላበት ከንቱ መፍጨርጨር ሆኖ የሚታይ ይመስላል ነው የሚሉት አይደለም? አሃሃሃ ሽበታ መሪዛቸውን እየጎነተሉ ምንድን ነው እኮ የሚያስቆት አንተ ህይወት? ሳቅም ያስቀኛል ትላልቅ ጆሯቸው እስኪነቃነቅ ድረስ። እሺ ህይወት በሁለት ዘላለማዊ ጨለማዎች መካከል ከመቅጽበት ብልጭ ብላ መልሳት ድርግም የምትል ብልጭታ ናት። በዚች ብልጭታ ውስጥ ደስታና መከራ፣ ሀሴትና ስቃይ አለ። መኖር ደስታ ነው፣ ሞት ስቃይ ነው። መውደድ ደስታ ነው፣ መለየት ስቃይ ነው። ስለሆነ ምንም እንኳን ለውጥ የተፈጥሮ ህግ ቢሆንም መወለድ፣ ማደግ፣ ማርጀት፣ መክሰምና መሞት ቢኖርም የመኖር ትርጉሙ ደስታ መጨመርና በአንጻሩ ደግሞ መከራን ስቃይን መቀነስ ነው። ደስታ መሻት፣ ስቃይን መቀነስ የተፈጥሮ ህግ ነው። እንዲህ ነው የሚሉት። ሆኖም ደስታና ስቃይ ቢኖሩ ተነጣጥለው ሊታዩ አይችሉም። መኖር ካለ መሞት ይኖራል። ራሱን ያዳነ ይሞታል ይሌለ መጽሐፉ። ለመኖር መታገል ግዴታ ነው። ይገባኛል። መኖርን መምረጥ ሞትን መፍራት ላይሆን ይችላል። ግን እርስዎ ዝም ብለው ሞትን የሚፈሩ መሰለኝ። ነገር ያልጣሞትን መሰለኝ። እርግጥ ቁም ነገሩ መኖር ብቻ አይደለም። መኖርማ ጎመንም እንስሳትም ይኖራሉ። የመኖር ትርጉሙ በደመ ነፍስ ብቻ መንቀሳቀስ ማለት አይደለም ነው የሚሉት? የማዳመጥ፣ የማየት፣ የመዳሰስ፣ የማሽተት፣ ጣዕም ለይቶ የማወቅ ተሰጦዎችን በኃይል አቅንተን ህይወትን እንዳመጣጧ በመቅሰም ሙሉ ህይወትን መኖር ማለት ነው። ህይወት ከህይወት ስልት ሂደት ጋር መሽከርከር ማለት ነው። ህይወት ዘላለም ከህይወት ሂደት ጋር እየተሽከረከሩ ለመኖር ይፈልጋሉ አይደለም? ግን ማወቅ ያለብዎት ሌላ ነገር አለ። ተፈጥሮ ለእንደኔና ለእንደርሶ ያሉ ግለሰቦች ደንታ የላትም። ተፈጥሮ የምታተኩረው በዘር ላይ ነው። ስለዚህ ተፈጥሮ የግለሰቦች መወለድና መሞት፣ የነገሮች እድገትና መክሰም አታውቅም። ትውልድ ያልፋል፣ ትውልድ ይተካል። ፀሐይ ትወጣለች፣ ትጠልቃለች። ህይወት ያልፋል፣ ትውልድ ይተካል። ፀሐይ ትወጣለች፣ ትጠልቃለች። ህይወት ይቀጥላል። ዘለቄታ ያለው ዘር ነው፣ ግለሰብ አይደለም። ስለዚህ ሞትን አመልጣለሁ ማለት ዘበት ነው። እስቲ ልሳቀው። ሁሉ ነገር ያልፋል ነው የምትለኝ? በዚህ ዓለም ዘለቄታ ያለው ነገር ምንም የለም ነው የምትለኝ? ሰማይ፣ ምድር፣ ፀሐይ፣ ከዋክብ፣ ጨረቃ በፊት አልነበሩም? አሁን የሉም? ወደፊት አይኖሩም? ምን ነው ሰው ብቻ ወቸጉድ? እነሱ አያልፉም ያለው ማን ነው? ሲያልፉ አላየንም። እና ፀሐይ፣ ከዋክብት፣ ጨረቃ መሆን ይፈልጋሉ? መፋጠጥ ከሞት ጋር? ወደ መቃብሬ ልታወርደኝ አትቸኩል። የኔ ወደ መቃብር መውረድ አንተን የትም አያደርስህም። ዘራፍ ብያለሁ። ሞት አያሸንፈኝም። የታባቱስና ፋለመዋለሁ። በዓለም ውስጥ አንድ አይነት ስርዓት ያለ ይመስላል። የከዋክብት ንቅናቄ፣ የምድር መዞር፣ የወቅቶች መፈራረቅና
የሰው ልጅ ህይወት ዑደት ግን የሰው ህይወት ራሱ መላቀቁ የጠፋው ነው። ሁሉም የራሱ አቋም አመለካከትና ስሜት አለው። የራሱን መብትና ፍላጎት ብቻ ለማስከበር ይፈልጋል። አብዛኛውን ጊዜ የሌላው መብትና ፍላጎት አንዳንዴም የራሱን ጭምር ባለማወቅና ባለማጤን ግን የምንኖራት ህይወት መጨረሻ ምን እንደሆነች ሁላችንም አናውቅም። ማዕበል ከመያንገላታት መርከብ ላይ አብረን የምንጓዝ ፍጡራን ነን። የጉዞአችን ፍጻሜ ላይ ስንደርስ ግን እያንዳንዳችን ብቻችንን እንቀራለን። ብቸኛ በረራ ወደ ዘላለማዊነት እና ብቻዬን አልሄድም ነው የሚሉት። ደራሲው ትንግርት ነው ብሎ ወደ ጠረጴዛው እያነጠሰ ተመለሰ። ግጥጥ ፍጥጥ እንዳጋፈረ እንደሻው ድርቅ ግትር ጠብ የሚል ነገር የለም። ሐሳቡ በቃላት ወረቀት ላይ ለማስፈር አልቻለም። ሰብለመታ ከፊቱ ድቅን አቤት ፈገግታዋ ልብ ያሞቃል። ለየትኛው አምላክ ወይም ዛር በየትኛው ተራራ ወይም ምኩራብ ላይ ምን መስዋዕት ሰዋ? ማን ብዬ ልማጸን? ለየትኛው አምላክ ወይም ሰይጣን ልስገድ? የማንን ስም በምን ቃል ልጥራ? የመፍጠር ጧፍ በርቶ ጽርሐ አርያም እንዲታየኛል። ምንም አዲስ ሐሳብ አልተከሰተለትም። አጋፋሪ እንደሻው ምን እንደሚያደርጋቸው አልተገለጸለትም። እኔ ፈጥሬያቸው የማደርጋቸው እንዴት ይጠፋኛል? ፈጣሪያቸው መሆኔን ዘነኩት ወይስ ካንተ የበለጠ ሕይወት አለኝ ማለታቸው ነው አለ። የሚያደርጋቸው ነገር አልታይ አለው። ይልቅ ሰብለ ፀሐያማ ፈገግቷ አሳየችው። እጇን በማውለብለብ ከሩቅ ስትጠራው ወደ ሕይወት ምንጭና ስትለው ታየችው። አንዳንዴ ብቅ ብላ ትታየዋለች። ሰብለ ወርቅ የሰብለ ስዕል በድንገት ከወረቀቱ ውስጥ ብቅ፣ ከቃላቱ መካከል ብቅ፣ ከአረፍተ ነገሮቹ መሃል ቁልጭ እያለ ይታየዋል። ግን አይቆይም። ምስሏ እንደ ሰላቢ አሽኮርምሞት ውልብ ጥፍት ይልበታል። ተይኝ ባክሽን፣ ወከክ የሚያደርግ ፈገግታ። ተይኝ ብዬሻለው። ፈገግቷ በይበልጥ ቦግ። በሰላም ባልሽን አቅፍሽ ለምን አትተኝም? ምን ታደርጊያለሽ ከሀሳቤ ጓዳ ውስጥ? የታችኛዋ ከንፈሯን ጣል፣ እንቁ መሳይ ጥርሶቿን ብልጭ። ስለ መጽሐፍ ምን ተሰምቷት ይሆን? ደግሞ ስለምን ሰጠዋል? የሚጽፈውን ሁሉ ለምን እንደሚያስነብባት አይገባውም። ደራሲው በሀሳቡ ከሰብለ ወርቅ ጋር ለመጫወት ጊዜ አላገኘም። ጽጌ ከእንቅልፏ ነቅታ እንደገና ብቅ። ደራሲው አንድ አይነ መንፈስ መስላው ድንግጥ። ሻሿ ተፈቷል፣ ጠጉሯ ተበታትኗል፣ አንድ ጡቷ ከሌሊት ልብሷ ውስጥ አፈትልኮ ወጥቶ ይታያል። ደረቷ ትኩስ እንደተላጠ ሽንኩርት ያንጸባርቃል። ለራስ እንቅልፍ አተ እኛን ረፍት ባትነሳ ምን አለ አለችው። ምን አጠፋው አላት በጎረነነ ድምፅ። ደግሞስ ንፋሱ እንዲህ አገሩን ሲያደባልቅ ልጁን ሄደ አይዞ ብትለው ነውር ነው? ምን ይሆናል ብለሽ ነው የተቸገርሽው? ንፋስ ይዞት አይሄድ ወይስ ጣሪያው ተደርምሶ ይወድቅበታል ብለሽ ነው? የምላሱ ለምታ በቅቤ አይታሽም አሉ። ስለ ቤቱ ጣሪያ መደርመስ በማንሳቱ ተጸጽቶ ሽምቅቅ አለ። ስለ መኖሪያ ቤት ካነሳች መቆሚያ የላትም። ጣሪያው ያንጠባጥባል። ግድግዳ ውሃ አዝሎ ኩፍ በማለት በዘነበ ቁጥር ያመረቅዛል። መስኮቶቹና መዝጊያዎቹ አመለኞች ናቸው። እሺ ብለው አይዘጉም። ሽንት ቤት ተራ መጠበቁ ከዳቦ ቤት ወረፋ ይብሳል። የቤቱ ወለል ቢወለውሉት አይጸዳው። ዘላለም አመዳም መስሎ እጅ ሰባራ ያደርጋል። የመንደሩ ፍሳሽ ሁላ መጥቶ የሚተኘው ከደጃፋችን ላይ ነው። ጉልበቴ ሰውነቴ በዚህ ቤት ላይ አለቀ። ልጁም በየጊዜው በጉንፋን ይሰቃያል። ተስቦ ወይም ወረርሽኝ አንድ ቀን ሳይገድለው አይቀርም። እርፍ ግልግል፣ ይህንኑ ነው የሚጠብቀው እኛ ደራሲ። ቤት መስራት ይቅር፣ መቼም እኔና ልጄ ለዚህ አልታደልንም። ሬሳችን በወግ የሚወጣበት ቤት ይኖረናል ብለን አናስብም። ቀበሮ ጉድጓድ፣ ወፍም ጎጆ አላቸው። እኛ ግን አንገታችን የምናስገባበት ቀዳዳ የለንም። ሌላ ቤት ኪራይ ለመፈለግ እንኳን ጊዜ የለህም። ዘወትር ከምጽፈው ብዕር ጠብ ያለልን ነገር ቢኖር መከራና ስቃይ ብቻ ነው። አትጮህብኝ፣ ልጁን አስወጣልኝ። ተሰቃይቶ ተጨንቆና ተጠቦ ኑሮ እንደ ልባችን የምንተነፍስበት ቦታ እንኳን የለን። ዝግት ድፍን መቃብር የመቃብር ኑሮ ማለቴ እኮ አለ ደራሲው። የባለቤቱን ሀሳብ ለማሳከር ስለ ቤት አላነሳም። ስለ ህመሟ ታነሳ ይሆን? ምንዋን ይሁን ዛሬ ደግሞ ያመማት? ያለ አዛብ በሽታ የለም።
ቤቱ ግድግዳው ጣሪያው ወለሉ አልጋው ከርሷ ጋር ዘውትር ያቃስታል ወይስ የትኛው ሐኪም ቤት ሊሄድ ልትለኝ ይሆን ማን ይሆን አዲስ ሐኪም መጥቷል ወይም ተአምር የሚሰራ አዲስ ጠበል ተገኝቷል ያላት ደራሲው አንገቱን ደፍቶ ጆሮ ዳባ ልብስ ብሎ ቆመ የያዘችውን ቁራጭ ወረቀት ሰጠችው ወረቀቱን ከእጁ ተቀብሎ ሳያነብ የምን ወረቀት ነው አላት ሐጂ ሙስጠፋ ናቸው ይላኩት አለችው ሐጂ ሙስጠፋ ደብዳቤ ባነቦ ምን እንደሚፈልግ ያውቃል በወጣ በገባ ቁጥር ተች እየጠበቁ አላስወጣ አላስገባ እያሉ የሚያስቸግሩት አንሶ አሁን ደግሞ በደብዳቤ ጀመሩኝ እያለ ወረቀቱን ገለጠ አቶ ሲራክ ባላ ብለ ቤቱን ልገገልኝ እንደምታውቀው ቤቱን ስለመረጥኩት አበል አላገኘበትም ከቤቱም ከአበሉም ሳሎን እንዴት በስተርጅና ባዶ እጄን አመዳፋሽውኝ ይልቀር ባላ ብለ ፍረደኝ ሐጂ ሙስጠፋ ሲራክ ደብዳቤውን ቡጭቅጭቅ አድርጎ ጣለና ይህን መጽሐፍ ሳልጨርስ ንቅንቅ አልልም ማለት ነው።